እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ አደረሰን። ጆሲ ኢን ዘ ሃውስ ሾው በዘመር ጥየቃ ልዩ ፕሮግራማችን ላይ እንገኛለን። በዓል እንዴት ነው? በዓሉ በጣም ቆንጆ እንደሆነ ተስፋ አደርጋለሁ። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ተጋብዛለሁኝ። ዛሬም እንደተለመደው በዘመር ጥየቃ ልዩ ፕሮግራማችን ላይ እንደተለመደው ሁሉ ለኢትዮጵያ ውለታ የሰሩ ቤተሰቦቻችንን የምንጠይቅበት ልዩ ፕሮግራማችንን ነው ይዘንላችሁ የቀረብ ነው። በአዲስ አበባ የተለያዩ አካባቢዎች የተዘዋወርን የበዓል ልዩ ፕሮግራም ወደ እናንተ እናደርሳለን። በየቤታቸው እየሄድን ስጦታዎችን ይዘን እየሄድን ቆይታ የምናደርግበት የዘመር ጥየቃ ልዩ ፕሮግራማችንን እንድትከታተሉ እንጋብዛለን። አብረውኝ የአበባዮሽ የሚሉ ወጣቶች አሉ። ከእነሱ ጋር ጣዕመ ዜማ እያሰማን በየአካባቢዎቹ እየሄድን የዘመር ጥየቃ ፕሮግራማችን እናካሄዳለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በአለባበሴ ዛሬ እንግዲህ የበዓል አለባበስ ነው ያለኝ። በባህል ዲዛይኖቿ እጅግ የምትታወቀውና በቤተሰብም በዲዛይን ስራቸው የሚታወቁት አቦነሽ ዲዛይን ዲዛይነር አቦነሽ እንደዚህ ውብ የሆነ ልብስ ስላዘጋጀችልኝ እጅግ አድርጌ አመሰግናለሁኝ። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ በአክብሮት ጋብዛለሁ። ህብረ ዜማ ወደ የቤቶቻቸው የደን ዘመድን ጠይቃለን። እናንተም አብራችሁ ዘመድ ጠይቁ። መልካም አዲስ ዓመት። ጆሲ ኢን ዘ ሃውስ ሾው ልዩ የዘመድ ጥየቃ የበዓል ፕሮግራማችን አብራችሁን ቆዩ። ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አበባ የሆ ባለንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለሽ የእንጀራ እናቴ። እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። ጆሲ ኢን ዘ ሃውስ ሾው በዘመድ ጥየቃ ልዩ ፕሮግራማችን ላይ አሁን ደግሞ የምንገኘው ቦሌ አራብሳ አካባቢ ነው። እዚህ የተገኘነው የኮሜዲያን አለባቸው ተካ ልጅ የሆነችውን እስራኤል አለባቸውን እንኳን አደረሰች ለማለት ነው የመጣ ነው። ወደ ውስጥ እንዘልቃለን። በዓሉን አብረን እንቆያለን። አብራችሁን ቆዩ። መልካም በዓል። ማማሉ ብለን እንኳን ለአዲስ ዓመት በሰላም አደረሳችሁ። እንግዲህ እንኳን አደረሳችሁ ልንላችሁ ነው የመጣ ነው። ስለዚህ ለበዓል ስጦታ ይዘን መጥተናል። ቡና ኢንተርናሽናል ባንክ የበግ ስጦታ አብርክቶላችኋል ለበዓሉ። ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን ለእናንተ አበርክቷል። በጣም እናመሰግናለን። አማጋ ኃላፊነቱ የተወሰነ የግል ማህበር ደግሞ የስፖንጅ ፍራሽ ፋብሪካ ነው። በጣም ትልቅ ፋብሪካ ነው። ለበዓሉ እንዲመቻችሁ ብሎ የበዓል ስጦታ እነሱም አበርክተዋል። በጣም እናመሰግናለን። ኦርቢታል ትሬዲንግ ደግሞ የአመት በዓል ስጦታ አበርክቶላቸዋል። እሺ እንግዲህ ለበዓል የመጣ ነው ስጦታ አበርክተናል። ወደ ውስጥ እንገባና ደግሞ የበዓል ጭውውት እናደርጋለን። እኔ በእውነት በቃላት ያጥረኛል ያንተ ንጉስዬ። ሺዎች እንዳንተ ቢሆኑ ንጹህ ኢትዮጵያዊ ወጣት ዘመድ የምታገናኝ የራቀውን የምታገናኝ እግዚአብሔር
እድሜህን እንደማትሰራ ረዘም ያልከው አልገዝ እኔ ቃላት ያጥረኛል ያንተ። አመሰግናለሁ። የተከበራችሁ ተመልካቾቻችን አሁን የምንገኘው ቀደም ሲል እንደነገርኳችሁ ቦሌ አራብሳ ኮንዶሚኒየም የምንገኘው እዚህ የተገኘነው ደግሞ የኮሜዲያን አለባቸው ተካቤተሰቦችን አግኝተናቸው እነሱን እንኳን አደረሳችሁ ልንላቸው የመጣ ነው። ከነሱ ጋር የምናደርገውን የበዓል ቆይታ እንድትመለከቱ ጋብዛችኋለሁ። አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ። እስቲ ራሳችሁን አስተዋውቁ። እንግዲህ አንቺ ልጅ ነሽ አይደል? ስምሽ ማን ነው? እስራኤል አለባቸው እባላለሁ። እሺ እስራኤል አለባቸው ትባያለሽ። እናንተ መርሃችሁን አስተዋውቁ። ሽፍራው ተካ እባላለሁ። ለምን ታናሽ ወንድም? የእሷ ደግሞ አጎት ነው። አጎት። እሺ ሰላማዊት ይሽዋስ እባላለሁ። አክስቷ ነው። አበበች አሰፋ እባላለሁ። ጎረቤት ነኝ። እሺ እንኳን አደረሳችሁ። እንግዲህ ዛሬ የአለበን ቤተሰቦች ለመጠየቅ ነው የመጣ ነው። ከዚህ ቀደምም እንግዲህ ያለበ ቤተሰቦችን ለመጠየቅ ጥረት አድርገን ነበር። ወንስ ለመናገር እኔ እናንተ መኖራችሁንም አላቀም ነበር። በኋላ ግን በተደጋጋሚ እስራኤል በሆነ ሰው አማካይነት ትደውል ነበርና መኖሯንም ያወቅኩት ከዛ በኋላ ነው። ያኔ እንደውም እንዴት አልሰማውም ሁሉ ብዬ ነበር። ኤኒዌይስ እግዚአብሔር በፈቀደው ጊዜ ተገናኘ። እስቲ እስራኤል ለምን ተባልሽ? እስቲ አብራሪልኝ። እስራኤል የሚለው ስም ከየት መጣ? ማታ ጊዜ በኋላ እንዴት ነው? አዎ እስራኤል አለሽ። ከዛ ሲመጣ መጀመሪያ ርብቃ ነበር የነበረው። ስለዚህ እስራኤል ሀገር እሱ ለኮሜዲው ስራውም የቴሌቪዥን ፕሮግራሞችም ለመስራት ሲሄድ ከእስራኤል ሲመጣ የእስራኤል መታሰቢያ አደረገሽ ማለት ነው አንቺ። እንግዲህ ለረጅም ጊዜ ጅማ ነበር የምትኖረው አይደል? ጅማ ነበር የምትኖረው። ጅማ እንዴት ነው? ሁሉ ነገር ጥሩ ነው? ከማን ጋር ነበር የምትኖሪው? ከአክስቶችሽ ጋር? እዛ ነበራችሁ። እዚህ ከመጣሽ ስንት ጊዜ ሆነሽ? ያው አመት ይሆናል። ግን የተመላለስኩ አመት ያክል እዚህ ጋር ብቻለሁ። አመት ሆነሽ እዚህ ከመጣሽ? ምን የተማርሽ ነው? ትምህርት ላይ እንዴት ነሽ? እየተማርኩ ነው። አሁን አካውንቲንግ እገባለሁ፣ ጀምራለሁ መስከረም ላይ። ከዛ በፊት ጅማ ማማር ነበር። ጅማ ምን ተማርሽ? ባንኪንግ ኤንድ ፋይናንስ። እሺ ነበር የምማረው። ያ ወደዚህ መጣ እሱ አቋርጬ ነው መጣው። አሁን እሱ ነው የምትቀጥየው ወይስ አካውንቲንግ ነው የምትጀምረው? አሁን አካውንቲንግ ነው የምጀምረው እንዳት። እስቲ ስለ አባትሽ ንገረኝ። የስንት አመት ልጅ ነበርሽ አባትሽ በህይወት እያለ? እስከ 10 አመት ድረስ አባትሽን ታውቂዋለሽ። ስለዚህ አባትሽን በደንብ መግለጽ ትችያለሽ ማለት ነው። እስቲ ስለ አባትሽ ንገረኝ። እስቲ አለብኝ ምን አይነት ሰው ነበር እንደ አባት? እንደ አባት ያው በጣም ያ ሁሉም ሰው እንደ አባት ምን አይነት ፍቅር ይሰጥ እንደምትል ያው ማንም ያውቃል። በቃ ብዙም ማስተዋወሰው በእርግጥ ልጅ ነበርኩኝ ያኔ ብዙም ማስተዋወሰው ነገር የለም። ግን ጅማ ሲመጣ ልደቴን ለማክበር በብዛት እሱ እዚህ ነበረ። በብዛት ጅማ ይመጣ ነበር። እሱን አስተዋውሳለሁ። እኔም እዚህ እመጣ ነበረ። ምን ታስታውሻለሽ እንዴ? በደንብ ነገር ይሁን እንጂ የምታስታውሻቸውን ነገሮች ነገር ነው። በጣም ማስታወሰው ነው። በቃ ልደቴ ሲከበር በጣም ደስ በሚል መልኩ ነበር ልደቴ የሚያስከብረው። ልደቴ ለማክበር ሲል ነው ከአዲስ አበባ ይመጣ ነበር። ደስ ይመጣ ነበር። እና በቃ ያን ጊዜ አረሳውም። ደስ የሚል ልደት ነበር የሚከበርልኝ። እሱ ማስታወሳለሁ በጣም። እስቲ አንተም እያገዝካት ለመናገር ታፍራለች መሰለኝ እስራኤል። ብዙ አትናገርም ያው ካራክተሯ ነው። ዝምተኛ ነው። ያንተ ደግሞ ካራክተር የጋዜጠኛ ነው የሚመስለው እኮ ድምጽ ጎርነን ያለ ነው። እንደ ጋዜጠኝነት ነው። እንደ ጋዜጠኛ ነህ። ያው ምንድን ነው በሙያ አሁን? አገልጋይ ነኝ። ቸርችስት አገልጋይ ነኝ። ያው እሷ እስራኤል ደግሞ ያለብኝ የመጨረሻ ልጅ ነች እና በህይወት በነበረበት ዘመን ከእሷ ጋር ጥብቅ ግንኙነት ነበረ። በተለይ ደግሞ እናታችን
እሷ ጋራ በጣም ትመላለስ ነበር። ያው የቦታ ርቀት ሆኖ ጊዜው ረጅም ስለነበረ ብዙ መግለጥ ባይቻልም ግን አለፌ በጣም የሚወዳት ሁልጊዜ ካፉ ማትጠፋ ልጅ ነች። ስለዚህ በጣም ኢንቲሜንሲያቸው በጣም ከፍተኛ ነው። ስለዚህ ይሄን ያህል ነው የሚለው ነው። ግን በባህሪው አሳ ብዙ መግለጥ አትችልም ራሱ። አንተ ከሱ ጋር ተሰራ ነበር አልባ ፊት? አዎ። ምን ነበር መስራው ሲነገራል? እንዴት ነበር መስራው ስራ? እንዴት ወደዚህ ሙያ አስገባ አንተ ራስህ? አለቤ እንግዲህ ፋሲላን ኮሙኒኬሽን በሚባለው ድርጅት አብሮ ከእስራኤል ከመጣ በኋላ ማለት ነው። ከመጣ በኋላ አለቤ ሾው የሚባለው ፕሮግራም ከጀመረ በኋላ እኔ እንኳን ሲጀመር አልነበርኩም፣ ግን መሃል ላይ ነው የነበርኩት። ያው ቀረጻ ላይ ቲቪ እንዲሁም ደግሞ በሚንቀሳቀስባቸው ቦታዎች ላይ እንደ ክሩ አብረ ነው ነበር እንሰራው። እና ብዙ እውቀት አግኝቻለሁ በዚህ አቅጣጫ ማለት ነው። ያው እኔ በዛ አልገፋውበትም እግዚአብሔር ፈቃድ ሆኖ እንጂ ያው ከሱ ጋራ በጣም ረጅም ጊዜ አብረን ነበር። እንዲያውም በመጨረሻ ላይ ቅዳሜ ምሽት እሱ እሁድ ጧት ወደ ጅማ ሊሄድ ለቀረጻ ሊሄድ በነበረ ጊዜ ለቀረጻ ነው ወይስ እነሱን ለማግኘት ነው የሄደው? ለቀረጻ ነው፣ እግረ መንገዱንም እነሱን ለማግኘት። ምን አይነት ቀረጻ ነበር? አሁን ጅማ ሊሄድ ነበር ሲሉኝ ከጅማ ለመቅረጽ ነው ፕሮግራም ወይስ እንዴት ነበር? ወይስ የተለየ ፕሮግራም ነበር? እሱ ሳይሆን ተክለ ብርሃን አምባይ ኮንስትራክሽን ጅማ ዩኒቨርሲቲ ውስጥ የሰራውን ዶክመንተሪ ለመስራት እሱን ለመቅረጽ ነበር የሚሄደው። እሱን ለመቅረጽ ኤፍሬም ይባል አቡ ይባል ኤዲተር ኤፍሬም ካሜራማን አድርጎ እኛም ነበርን፣ ግን እኔ በጊዜው ፕሮግራም ስለነበረኝ ቀረው። ቅዳሜ ምሽት ወደ ፕሮግራም ይልኩ፣ ግን እቃውን በሙሉ ፓክድ አድርገን በሄድበት መኪና ላይ ጭነን እኔ አልሄድኩም። እና እንግዲህ አደጋው የተፈጠረው ያን ጊዜ ነው። ስለዚህ አብረን ከምንሄደው ውስጥ የቀረሁት እኔና ሌሎቹም አርፈዋል እንደ በወቅቱ የነበሩት። አዎ፣ አቡ የሚባለው ኤዲተሩ አብሮት ነው ያረፈው። ኤፍሬም የሚባለው ነው ከኋላ ተርፎ አሁን እሱ ካናዳ ሀገር ነው ያለው እንጂ አብረን ነበር የምንንቀሳቀሰው። እስቲ አንቺ ስለ አለብኝ ምን ትይናለሽ? የሆነ ነገር በይን እስቲ ስለ አለብኝ። በጣም ጆሲ፣ ይህን እድል ስለሰጠህን በጣም እናመሰግናለን። እና አለብኝ በጣም ደግ በቃ ታቆታላችሁ መቼም የኢትዮጵያ ህዝብ ያቀዋል አለብኝ። ለሰው የሚሰጠው ነገር የሚጨንቀው ሰው ነበር። እንደውም አንዴ ከእስራኤል መጥቶ እኔ መጨረሻ ላይ ነው ያገኘኝ እና የሚሰጠኝ ሲያጣ በቃ ይቀረኝ ይሄ ነው ብሎ ሳሙና አውጥቶ ሰጠኝ። እና በቃ ደግነቱ ይጨንቀዋል ሰው ሲያይ፣ በቃ ይጨንቀዋል። ከኪሱ የሚሰጠው ነገር ከሌለ በጣም ነው የሚጨነቀው። ነው በጣም ደግ የዋ በጣም በቃ ለደሃ አዛኝ እግዚአብሔር ይመስገን። እንደናንተ አይነት ሰው ደግሞ የተካለን አንተ ያንተን ፕሮግራም ስናየኛ አለብኝ ነው የምናስበው። በቃ ሁሉ ጊዜ ለምን አንተም ልብህ ንጹህ ነው። በቃ እንዲህ ፈልገህ እንዲህ የተረሱትን ሰዎች የዞርክ መጠየቅ በእውነት አንተም እግዚአብሔር ይባርክ እድሜ ይስጥ እድሜ ነው ያርዝመው ነው የምንለው። እና አለብኝ በጣም ደግና ሩህሩህ ሰው ነው። ይሄን ነው መግለጽ የምወደው እኔ። ወደ እስራኤል ልምጣ። እስቲ አንቺም ማፈረሽን አስቀምጪና በደንብ እስቲ አውሪን፣ ምክንያቱም በደንብ ልናወራሽ አይደል ሊመጣ ነው። እስቲ ስለ አባትሽ በተጨማሪ ነገሮች ንገሪኝ። እንግዲህ አንድ ጊዜ ምን እንደሰማሁት መጀመሪያ እሁድ መዝናኛ የሚባለው የቴሌቪዥን ፕሮግራም በሚሰራበት ሰዓት በኢትዮጵያ ቴሌቪዥን ከመታየቱ ቀድሞ አንቺ ጋር በስልክ ዝርዝሩን ይነግርሽ ነበር አለብኝ የሚባል ነገር ሰማሁ። ስለሱ ንገሪኝ እስቲ። ማለት ቀድሞ እንዳትረሽኝ ነው እንዴ ብሎ ይነግረኛል። ያው አስተውሽ እኔም አረሳም ሲጀመር፣ ግን እንዲህ አይነት ፕሮግራም ላቀርብ ነው ይሄ ብሎ ቀድሞ ይነግረኛል። ከዛ ምን ትያለሽ አንቺ? ለሰፈር ልጆች ሰብስበሽ ተነግራቸዋለሽ? አሁን ተሰብስበው ይመጣሉ ስለሚያውቁ። እሺ፣ በቃ ይመጣሉ እና ያለ አባትሽን ስታይ ምን ነበር የሚሰማሽ? በቲም ያኔ ልጅ እያለሁ በጣም ደስ ይለኛል፣ እኮራለሁ ምናምን። አሁንም ደግሞ በቃ አሁን ልጅ አሁን ከፍ ስል ያው ብዙም ስለሱ ታሪኩን ነው የምሰማው። እንዲህ አይነት ሰው ነበር፣ በጣም አባትሽ ጥሩ ሰው ነበር ምናምን ሲሉ ያው በእርግጥ ያኔም አውቃለሁኝ፣ ግን ሞር ደግሞ አሁን እነሱ ብዙ ሰዎች ሲነግሩኝ ነው በቃ መሰማውና በጣም ደስ ይለኛል፣ እኮራበታለሁ። አሁንም እንደው አሁን አባትሽ በመልካም ስራው ሁልጊዜ በኢትዮጵያውያን ልብ ውስጥ አለ።
ሁሌም እናስበዋለን ሁሌም እናስታውሳለን። ልጅ ደግሞ ያባቱን ፈለክ ተከትሎ ብዙ ጊዜ ይሆነ እድሉን ሲያገኝ ይሆኑ እንደተመሳሳይ ስራዎች ይሰራል። ለምሳሌ ነጋዴ ልጅ ነጋዴ ይሆናል። በጎ አድራጎት የሚሰራ ሰው ልጅ ደግሞ የበጎ አድራጎት ስራ ይሰራል ብዬ አስባለሁና አንቺ ስታድጊ ትልቅ ስትሆኚ ራስሽን ስትጪ ምንድነው ማረግ ያባትሽን ሐሳብ ያባትሽን ህልም የማስፈጸም ነገር ላይ እንዴት ነሽ? ምንድነው ሐሳብሽ? ያው ወደፊት አስባለሁ ማለት አሁንም ያው ጥሩነት አለ መስጠት አሁንም በቃ ካለኝ ላይ በዚህም ሰዓት አስባለሁ ሰጣለሁ ምናምን ወደፊት ደግሞ አስባለሁ እሱ ይጀምረውን ሰራ ከእግዚአብሔር ጋር እንቀጥላለን። እስቲ አንድ አሁን ደግሞ ወደ ቤተሰቡን እንምጣ። ስለ ቤተሰባችሁ ንገረኝ እስቲ። ምክንያቱም ባለፈው የሺጋም ለመሄድ ሞክሬ ነበረ አንዳንድ ገዛዎች ለማድረግም ሞክረናል። እንግዲህ ረጅም አመት ሆኖ አሁን እንኳን አይደል 5 አመት አካባቢ ይሆናል መስለኛል ያን ከልኩኝና ያው ስለናንተም አልሰማውም ስለ ልጁም አላቀም ነበር እነሱ ለመናገር አልተነገረንም ነበር። እስቲ ስለ ቤተሰቡ ንገረኝ አንተ። ቤተሰባችን በጣም የሚዋደድ ቤተሰብ ነበር። በተለይ ፈረንሳይ ኦሪጅናችን ወደ ሰሜን ወሎ አይደል? አብዛኞቻችን እዛ ነው የተወለድነው። አብዛኞቹ ይሽ እዚህ ነው የተወለደችው። ቤተሰባችን የፍቅር ያንድነት እንዲያውም 6 ኪሎ አካባቢ ማክስታችን ስለነበረች ላይና ላይ ቤት ታች ቤት እየተባለ ነው የኖርኩ። በጣም ሰፊ ቤተሰብ ነው። በጊዜው በርካታ ቤት የነበራቸው ቤተሰቦች በሀብትም እንደው እዚህ ነው የሚታሙም አለበት። ጥሩ ኑሮ የሚኖር ቤተሰብ ነው የነበረና ክፍለ ሀገርም እዚህም የኖርንበት ጊዜ ነው ያለው እና ቤተሰባችን ፍቅር የነበረበት ቤተሰብ ነው። በተለይ ደግሞ አለብኝ በጣም ምንወደው ምናከብረው ምንፈራው እንደ ኮሜዲያንነቱም ሳይሆን በቤተሰባችን እንደ ታላቅ ወንድም ፈርተን አክብረን የምንኖረው ወንድማችን ነበር አለብኝ። እና ቤት ውስጥ መሳቅ መጫወት ነው በጣም ደስ ይላል። እኔ ደስ የሚል ጊዜ ነው ያሳለፍ ነው እስከ አለፈበት ጊዜ ድረስ። እኛ ቤተሰቡንም በመደገፍ በመኖርበትም ጊዜ ደግሞ እሱ ሌሎችን ሲረዳ በቴሌቪዥን ሲታይ እኔ ክፍለ ሀገር ስለነበርኩ ቴሌብረትሪት በደርግ ጊዜ ህብረትሪት ሲታይ ተሯሩጣን ነበር ምን ሄደውና ህብረትሪት ያው ታውቃለህ በቀበሌ አንድ ቲቪ ነበር ሂዶ ስለዚህ እሷ ፊት ለፊት ስትቀመጥ ያ ሰፈር ዛደሴ ሰው እየተደባደበ ስለስላስቸገረ ቆጥ ላይ ተሰቀለች ከሩቅ እንድትታይ ማለት ነው። እና 3 ሰዓት ላይ በቃ ከቤት አስፈቅደን ያለ ማይት እንዳለ ህብረት ትሪት ያን ጊዜ በብላክ ኤንድ ዋይት ቴሌቪዥን በጣም ደስ የሚል ጊዜ ነበር ምናየውና ወንድሜ ደግሞ ስለሆነ በተለይ ደግሞ ወደዚህ ለመምጣት ወደ አዲስ አበባ መጥቼም ደግሞ እዚህ ሳይ በጣም ደስ ሲል ነበር። እና ለቤ ጥሩ ወንድማችን ነው። ቤተሰብ ውስጥ የነበረው ፍቅር በጣም ከፍተኛ ነው። እንደው ከቀደም ሲልም እንደደወልክልኝ ያው ትዛስ ባልከኝ ቀደም ሲል በነበረው ነገር ውስጥ ያንንም ቤተሰቦቹ ናቸው የቅርብ ወይም ልጆቹ ናቸው ቅድሚያ መስጠት የነበረበት የሚል ሐሳብ ነበርህና በዚህ ጉዳይ ላይ ያለህን ነገር ንገረኝ። እኔ ምንድነው መሰለ እውነት ለመናገር አለባቸው ተካ ለኢትዮጵያውያን በሙሉ ምሳሌ የሚሆን ሰው ካለው ሳይሆን ከሌለው ከጉድለቱ ለሰዎች ለመኖር ባህሪው እንደው ቴሌቪዥን ፕሮግራም ስለሆነ ብቻ ሳይሆን አለብኝ ውስጡ ታለንት ቸርነት ማድረግ መስጠት በህይወት ውስጥ ወደዚህ ፕሮግራም ከመጣቱን በፊት ያየ ነው። ቤተሰቦቹንም ሰፖርት ያደርግ ነበር። በርግጥ ልዩነት እንደማያረግ ታውቃለህ እንጂ አለብኝ ለልጆቹ ለቤተሰቦቹ እንደው እንዳሁኑ ዘመን ቢሆን ብዙ ነገር ማድረግ ይችል ነበር። ግን እንደሱ አይነት ሜንታሊቲ የለውና ለሰው ሁሉ እኩል ማድረግ ነውና እኔ ልክ እሱ ጥሮ ግሮ ለፍቶ ነው እዚህ ደረጃ ላይ ደረሰው። እውነት ለመናገር ኢቲቪ ሲቀረጻ ላይ ሙሉ ቀን ነው ሙሉ ቀን የአንድ ወር ፕሮግራም ለመቅረጽ ጧት የገባ ቁርስ አሁን ምሳን ራት አይደለም ምንም ነገር የገባው ሰው እንኳን ለመውጣት ሰልችቶ ሲሄድ ሲከለከል እሱ ሙሉ ቀን እንደዚህ ላቡን ጠፍ ያረገ ይተራሰው ሰርቶ ነው እዚህ ደረጃ ላይ ደረሰው ይያምናል። ማንም ሰው ቢሰራ የፈለገበት ደረጃ ይደርሳል። እኔ እግዚአብሔር ይመስገን አራት ልጆች አሉ አራት ሴት ልጆች አሉ ጥሩ ኑሮ እንኖራለን እግዚአብሔር ይመስገን። እንዲሁም
ራይቱ መብቱ ግን ብዬ ነው ማምነው። ይሄን አገልግሎት አንደኛ ለማንሳት ይሄን ስራውን ለማንሳት፣ ሁለተኛ ልጆቹ በዚህ አቅጣጫ እሱን ፈለክ ተከትሎ ቢሄዱ መልካም ነው ያሰባ። መቼም አንድ ነገር ሲደረግ የተደረገለት ነገር ጥሩ ነው መልካም ነው። መቼም እኔ እህቴም ስለተደረገላት በጣም ደስ ይለኛል። ሌላም ሰው ይደረግለት ደስ ይለኛል። ግን ምንድነው ይዞ የሚመጣው ነገር አለ። ይዞ የሚመጣው ነገር ምንድነው? እንደ ቤተሰብ እንደ ፋሚሊ ስታይ ከአንድ አቅጣጫ ብቻ መጠበቅ አለብን ያላመለ ሰው ከሰራ የትም ይደርሳል። ዛሬ ከአንደኛ ክፍል አንደኛ ክፍል ገብቶ ዲግሪ ሊመረቅ ይችላል፣ ነግዶ ሊያተርፍ ይችላል። እነዛ ነገሮች ትንሽ ያልተመካከርንበት ስለነበረ በጊዜው ያው ተነጋግረናል ከእህቴም ጋራ ታርቀናል። ግን ትንሽ ለኔ ቅሬታ ነበረ። ምንድነው እዛ ሻሸመኔ አጂ የነበሩትንም እዚህም ያሉትን ሰዎች ስናይ ልጁ ከሞተ 7 አመት ይሆናል ይመስለኛል ያን ጊዜ 7 አመት ሙሉ ሰው መንቀሳቀስ አለበት ብዬ ነው ማምነው። ስለዚህ በዛ ደረጃ ትንሽ እንደውም ከሆነ መብት ያላቸው እኮ ልጆቹ ናቸው የሚል አቋም ላይ ያለ እንዲህ አይነት ነገር የሱን ነገር ለማንቀሳቀስ መብት ያላቸው ልጆቹ ናቸው የሚል ነገር ነበር እንትን ያለኝ። ስለዚህ ዞሮ ዞሮ ኦሬዲ አልፏል እግዚአብሔር ይመስገንና እቺን እስራኤልንም እግዚአብሔር ረድቷት እንግዲህ ልጆቹ ጥሩ ነገር ላይ እየደረሱ ነው። ለምን ሲባል በንጹህ ልቦና እግዚአብሔር ስላገለገለ ስለሰራ የምትዘራው ዘር ነው ነገ የሚበቅለው። ስለዚህ የሱ ዘር ስላልሞተ ዛሬ እንደዚህ አይነት ነገር ላይ ነውና በቤተሰባችን ላይ ያለው ኢሜጅ ተበላሽቶ ነበር በዛ ጊዜ ኢሜጃችን። እውነቴን ነው 3 ቀን ስልኬን ነው ያጠፋሁት ወን እየደወሉ በጣም እንትን እኔም ደግሞ ስላላወቅኩ ቤተሰብ ጋብዘን ጎረቤት ጋብዘን ቴሌቪዥን ሳይ ደነገጥኩ። በቃ ቲቪውን ሳይ ደነገጥኩ በኢየሱስ እና ግራ ገብቶኝ ሁሉ በቃ እና ያ ነገር ትንሽ ውስጤን ጎርቶት ነበር። ኤኒዌይስ አልፏል። አንተን ግን እግዚአብሔር ይባርክ። ለማንኛውም እንደዚህ መልካም ነገር ማድረግ መልካም ነው። በአገልግሎትም ዙሪያ ስለምዞር ስለማውቅ አስመራም አካባቢ ይቻላል በየገባውበት ጄቲቪ ነው ያለው እና ደስ ብሎኛል። ታንክ ዴስ ጥልክ እስቲ ወደ እስራኤል እንምጣ። አሁን እስራኤል ደግሞ ሐሳብ ሰብስበሻል። አሁን ሰብስብ አድርገሽ እንደው የመጨረሻው ሰዓት ላይ አባትሽን ያየሽው መቼ ነው? መጨረሻ ጊዜ ያየሽው ቆይቷል? መጨረሻ በምን ነው ትዝ የሚልሽ አለብኝ? መጨረሻ ያየሽው እዚህ ያለሽ? አዲስ መጥቼ አዲስ አበባ ለክረምት መጥተሽ ስንት ያክፍል ነበርሽ ያኔ? ሁለተኛ ወጣ ክፍል ሆነሽ ነው ከዛ የተወሰደሽ? እድናሙል ለያና አታስታውሽም? ቤተሰብ ጋር ነበርሽ እዚህ መጥተሽ? እዚህ ማለት እዚህ ቤተሰብ ቻሉኝ ያው እሱ ጋር እሱ ለማየት እንደዚህ። መጨረሻ እንግዲህ በመኪና አደጋ ደርሶበት ወደ ጂማ ሆስፒታል ነበር አለ ሄደው። ምን ተሰማሽ ስትሰሚ አንቺ? በጣም ደንግጫለሁ። ያው ድንገትም ስለሆነ በርግጥ ሞት አይቀርም ግን እየመጣ ነበርና ያንንም ስለሰማን እየመጣው ነው ብሎሽ ነበር? አዎ እየመጣሽ ነበር? አዎ ሰምተናል እየመጣ እንደነበር ወደ ጂማ። እና ደንግጫለሁ በጣም ነው ደነገጥኩት። ጂማ ሆስፒታል ነበር አክስቴ ነበረች መጀመሪያ የተነገራት ይዛ ልትሄድ ፈልጋ ማለት ነው ምናምን ስትለኝ በቃ ያው ኦሬዲ ሰምቻለሁ ሞቷል በቃ አልሄድም ብዬ አልቀሼ ነበር። እሷ ነቅፈት በጣም ደንግጬ። ከዛ በኋላ ግን እንዴት ነበር ኑሮ? እንግዲህ በፊት ረዳችሁ ነበር አይደል? አለበት ያግዛችሁ ነበር እንዳባት። ከዛ በኋላ እንዴት ሆነ? እንግዲህ እሱ ሳይኖር ሲቀር እንዴት ነበር ኑሮ? ትምህርትሽ እንዴት ተማርሽ? ኑሮ እንዴት ነበር ቤት ውስጥ? እግዚአብሔር ይመስገን ሰላም ነበር። እናቴም አረብ ሀገር ነበረች ሄዳ ነበር በዛ ሰዓት ሰላም ነው ቤተሰቦቼ እናቴ አክስቶች ምናምን። እሱ ካረፈ በኋላ ነው ወደ አረብ ሀገር ሄደች እሷ ወይስ ከዛ በፊት? መጀመሪያም ሄዳለች መጣ ተመልሳ ሄዳ ነበር ያን ሰዓት እሷ እዛ ነበረች። ሰማችሁ ትምህርትሽን እንዴት ተማርሽ? ትምህርቴን ያው አክስቶቼ አስተማሩሽ በደንብ ተንከባከበሽ? በጣም እጅግ በጣም